كبرت كنتيبا أدانت شبيبي كبران منستروج يا إمام تاباتوج تريت الرجل لا تشونغدوج كهولو أسكدمي دزي هال دنك السابي سنكو إيتوبيان سبرات لمت أجن قول الدرشاب ميتش عوتو بزي بروجيكت ماسمرك يا ألت ستجن عنين مايت ممسكر سلشان نجم دجمن دجاجمن بهبرت مسرات يمنش لبت انسنك يمشت ان قلبت يمشت ان انسرا بغارا لمسمر رك سلشان يتسمى ينتا لك دستان نكبر لغلس الله شو دال يا بروجيكت سكاون اديس اوالاي كسرانا شو بروجيكتو شولو دنك بروجيكتنا اديس اوالاي يتاريك سبراتا شلمت اجن جگزوف يونه بافريكا تودا داري ماگين لتني ادوا موزيوم مگنبات تچلوال لجوچ وطاتوچ موايا اندياتو فرينشيپن يلجوچ موايا ابروت لايبراري انطوطو پارك مسكل ادبابا يمساسلو بوتاوچ تگنبتوال نزيا سراوچ اجگ دنق ناتچو تدمرو گن يهنن سرا اياكلو يي سرا يسرى بيانس اندهاجر يا لبنان ولد سبراتوش لمت اجن ادلسال عندنياو لجوش ولدن تنكواكبن استمرن لوغ لمارك مابك اتسيجابان بل لبن زرفا زودكاموش لجوش شاشن لغودانا لالتجب بيهوت زي سيدارغو ان السون ملسو يهوت مسماتشون ماكنات እንደ ሀገር ያለብን ስብራት ስለሆነ በአመት 10000 ሴቶች ካሉበት የኑሮ ሁኔታ አውጥተን የተሻለ ስራ ማስያዝ የምንችል ከሆነ 10 ማዕከል ብንገነባ በአመት 100000 ሴቶች ከዚህ ህይወት እንገላግላለን ማለት ነው። አምስት አመት ጠንክሮ የሰራ ከንቲባ ግማሽ ሚሊየን ሴት ከአምስት 6 ሚሊዮን ህዝብ ውስጥ 20-25% የሚያለውን ባልተገባ የኑሮ ዘዬ የተሰማራውን ሴት ህይወት ማቅናት መቻል ብቻው የገነት ቁልፍ ይሰጣል። ክብርት ከንቲባ እስካሁን የሰራናቸው ስራዎች ለህዝባችን ቃል የገባናቸውን ለመተግበር ነው። ይህ ስራ ግን ለህዝባችን ብቻ ሳይሆን ለፈጣሪያችን ቃል የገባነውንም ማሳያ ስለሆነ እጅ ከፍተኛ የሆነ አድናቆትና ክብር ለክብርት ከንቲባ ለምክትል ከንቲባ ለኮሚቴያቸው አጠቃላይ ለዚህ ድንቅ ስራ እና ፈጻጸም ምስጋና ይገባቸዋል ያስባሉ። ሁለተኛው እንደ ሀገር ያለብን ስብራት ስክነት ነው። ማሰብ መቻል ማስተዋል መቻል የለት የለቱን ሳይሆን አሻግሮ መመልከት መቻል ትውልድን ማከል አርጎ ማሰብ አንችልም። ትልቁም ትንሹም ሀብታሙም ደሃውም ወጣቱም የተማረውም ያልተማረውም ዛሬ ላፍ አርጎ ሚዞር ሚላትን ነገር እንጂ ነገን ያሰበ አይሰራም። በዚህ ምክንያት ሴቶች የግራ ጭንቅላታቸውን የሚጠቀሙ ከውድድር ይልቅ ትብብርን የሚያስቀድሙ ከግልፍተኝነት ይልቅ አብዞርብ ማድረግን የሚያስቀድሙ እንደ ሀገር ያለብንን የግልፍተኝነት የጸበኝነት የእርቅ የሰላም መንፈስ ጉድለት የሚሞሉ ናቸው። እነዚህ ሴቶች በደህነት ምክንያት አውራ ጎዳና ወጥተው ባልተገባ መንገድ ህይወታቸውን ይመሩ ከሆነ እነሱን ስንመልስ የነሱን ህይወት ብቻ ለምንጠግነው ያ እንደ ሀገር ያለብን የስክነት የማሰብ የማስተዋል አርቆ የመመልከት ስብራት ለመጠገንም ጭምር ይህ ማከል በእጅጉ ያግዛል። ሴቶች በኢትዮጵያ ግማሽ ቁጥር ያላቸው ብቻ ሳይሆኑ በሁሉም ስራዎቻችን በዚህ ቤት ግንባታ እንኳን እያንዳንዷን ሳር በመትከል በማጽዳት ያላቸው ሚና እጅግ ከፍተኛ ነው። በሀገር መከራከያ ውስጥ ብትሄዱ ህይወታቸውን ሰውተው ሀገር የሚጠብቁ ሴቶች አሉ። በመንሰራቸው ስራዎች በሙሉ ህዳሴን ጨምሩ በርካታ ሴቶች ጉልበታቸውን ሰጥተው ሀገራቸውን ይገነባሉ። ይህን የማብረሰብ ክፍል ማሰብ ማነጽ ማስተማር
እድል መስጠት ካልቻል እንደ ሀገር ለመለወጥ ያለን ህልም ሙሉ አይሆን። አዲስ አበባ ላይ በቅርብ ጊዜ በርከት ያሉ ኮሪደሮች ስራ ጀምረን ብዙዎቻችሁን እንዳስቀየምናችሁ እናቃለን። ብዙ ቦታ ያፈረስን ነው። የትራፊክ ጃም በስፋት አለ። አንዳንዶች አጥራቸውን ሰርተው 3 ወር 4 ወር ሳይሞሉ ደግመን አፍርሱ ይያልን ነው። ያልተገነባ አገር ባህሪው እንደዚህ ነው። በተደጋጋሚ ማፍረስ ያጋጥመዋል። ቃል የምንገባላችሁ ግን የፌደራል መንግስትና የአዲስ አበባ ከተማ አመራሮች በትብብር ቢበዛ 6 ወር ባልሞላ ጊዜ ውስጥ አሁን ያፈረስናቸውን ስራዎች ጠግነን አዲስ አበባን በገባነው ቃል መሰረት ውብ ለማድረግ ቀን ከሌት የምንሰራ መሆኑን ተገንዝባችሁ የምናፈርሰው ለማስዋብ የምናፈርሰው በኢትዮጵያ ልክ የሆነች ካፒታል ሲቲ ለመፍጠር መሆኑን ተገንዝባችሁ አልፎ አልፎ የተወዳችሁም ካላችሁ በይቅርታ መንፈስ ትብብር እንድታደርጉልን ከወዲሁ ጥሪ ማቅረብ ፈልጋለሁ። የተከበራችሁ